ውድ የኔ ቤት የዩቲዩብ ተከታታዮች እንዴት ናችሁ? እንደምሰነበታችሁ? እንደምከረማችሁ? እንኳን ለእመቤታችን ለቅድስት ድንግል ማርያም የእርገት በዓል በሰላም አደረሳችሁ። እንግዲህ ተከታታዮቼ የተለያዩ ፕሮግራሞችን በማቅረብ ላይ እገኛለሁኝ። ሰሞኑን ደግሞ ትንሽ ጠፋ ብያለሁኝ። በግል ጉዳይ ምክንያት ነው የጠፋሁት። የጠፋሁበትን ምክንያት ደግሞ በሌላ ጊዜ ይዤላችሁ እቀርባለሁኝ። ዛሬ የመጣሁት የእመቤታችንን የቅድስት ድንግል ማርያም የእርገት በዓልን አስመልክቶ ከቀሲስ መምህር ሄኖክ ወልደ ማርያም ገጽ ላይ ያገኘሁትን ጽሑፍ ከዚህ በመቀጠል አቀርብላችኋለሁኝ። እስከ ጽሑፉ ፍጻሜ ድረስ አብራችሁኝ ቆዩ። የእመቤታችን እረፍትና እርገት። ሶስቱ የእመቤታችን የእረፍት ታሪክ ልጇን የመሰለችበት እርገት አይደለም? አንዴ ሰባቴ ልሙትላችሁ ያለች ድንግል ማርያም በእኛ መቼም አትዘነጋም። ተወዳጆች ሆይ የእመቤታችን የእርገቷ ጊዜ ሲደርስ ጥቂት ታመመች። እመቤታችን የአምላክ እናት እንደ መሆኗ መጠን ሕመምም ባይገባትም የሰው ልጅ እንደ መሆኗ መጠን ነው የታመመችው። አገልጋዩዋ ቅዱስ ዮሐንስ በኤፌሶን ወንጌል እያስተማረ ሳለ በመንፈስ ቅዱስ ትእዛዝ በደመና ተጭኖ ወደ እመቤታችን መጣ። ሌሎቹም ቅዱሳን ሐዋርያት በጸጋ አውቀው በደመና ተጭነው መጡ። ሁሉንም የምታጽናና እመቤት ሐዋርያትም ሲያጽናኗት ልጅሽ አምላካችን ነው ደስ ይበልሽ አሏት። እመቤታችንም በአልጋዋ ጠርዝ ተቀምጣ ከዚህ ከኋላም በዓለም ወደ ዘላለማዊ ዓለም እንደሚሄድ በምን አወቃችሁ አለቻቸው። ሐዋርያትም መንፈስ ቅዱስ በደመና ጭኖ እንደ ዓይነ ጥቅሻ ያመጣን አንቺ ወደ ዘላለም ሕይወት ልትሄጂ ስለሆነ ነው አሏት። እመቤታችን ድምጿን ከፍ አድርጋ ጌታዬ ፈጣሪዬ ኢየሱስ ክርስቶስ ሆይ ክቡር ምስጉን የሆነ ስምህን ፈጽሜ አመሰግንሃለሁ። የእኔ አገልጋይህን መከራ ተመልክተህ ድንቅ አድርገህልኛልና ከእንግዲህ ትውልድ ሁሉ ያከብሩኛል፣ ያመሰግኑኛል አለች። ቅዱሳን ሐዋርያትም ከእነሱ መለየቷን ሲያውቁ ትባርካቸው ዘንድ እያለቀሱ ጠየቁ። የወላዲት አምላክም እጇን በላያቸው ላይ ዘርግታ ባረከቻቸው። በዚያን ጊዜ የክብር ባለቤት ልጇ እልፍ አእላፍ መላእክት አጅበውት እያመሰገኑት መጥተው አረጋጋት። በሰማይ ያዘጋጀላትን ተድላ ደስታ ነገራት። ጌታችንም ከገነት ያመጣውን አፒሊያስ የሚባል መዓዛው ለነፍስ የሚጣፍጥ የሚመስጥ አበባ በአፍንጫዋ እያሸተተች በጆሮዋ የመላእክትን ምስጋና እየሰማች ያለ ጻር ያለ ጋር በተመስጦ በደስታ ነፍሷ ከስጋዋ ተለየ። ጌታችንም ንጽሕት ነፍሷን የብርሃን መጎናጸፊያ አልብሶ በመላእክት ዝማሬ ጥር 21 ቀን ወደ ሰማያት አሳረጋት። ነቢዩ ዳዊት ነፍሴ ሆይ ወደ ረፍትሽ ግቢ እግዚአብሔር መልካምም ነገርን አድርጎልሻልና እንዳለ በመዝሙረ ዳዊት ምዕራፍ 114 ቁጥር 7። እመቤታችንም በልጇ ደስታ ወደ ሰማይ ረፍቷ ገባች። በሌላ ታሪክ እመቤታችን በእረፍቷ ጊዜ ጌታችን ሲመጣ ልጄ ወዳጄ እኔ አንተን ወልጄ እንዴት እሞታለሁ? በእውነት ሞት ለእኔ ይገባኛልን? ብላ ጠየቃው ነበረ። እሱም በሲኦል የሚሰቃዩትን ነፍሳት አሳይቷት እናቴ፣ እነዚህ በሲኦል የሚሰቃዩት ነፍሳት የሚያገኙት እረፍት በአንቺ ሞት ነው ሲላት የሞቷን መልካምነት በሲኦል ለሚሰቃዩት ነፍሳት ነፃ መውጣት መሆኑን የተረዳችው እመቤታችን ልጄ ሆይ ለእነዚህ አይደለም እንደ ሰው እንዴ ሰባቴ ልሙትላቸው ብላ በፍቃዷ እንዳረፈች ሊቃውንት ይተርካሉ።
ወዳጆቼ እመቤታችን ለኛ ለልጆቿ ሰባቴ ለመሞት በነፍሷ የተወራረደች እናት ሆና ሳለ በዚህም እመቤታችንን በነፍስ ፍቅር አለመውደድ ማለት ከጣሟ ፍቅሯ መሰደድ በቁም ለሲኦል እሳት መማገድ ነው። እመቤታችን አለማመስገን ማለት በነፍስ በስጋ ከጸጋ ፍቅሯ መራቆት ለሰይጣን ለሰራዊት ተላልፎ መሰጠት ነው። ታዛኝቷ ጣም ፍቅር መለየት ማለት ከመሞቷ በላይ ከሚኖሩት በታች ሆኖ በቁም መሞት ነው። የከበረ ስጋዋንም ቅዱሳን ሐዋርያት በክብር ገንዘው ጌቴ ሰማኔ ቀበሩ። በሶስተኛው ቀን መላእክት ስጋዋን ከጌቴ ሰማኔ መቃብር አውጥተው ወደ ገነት አሳርገው በእፀ ሕይወት ስር አስቀመጡት። ምድራዊት ኪሩብ የክርስቶስ እናት ሞትን መቅመሷ ይደንቃል። ልጇ በሞት ፍርድ አያዳላምና ሞት ለማይገባት ለስጋ እናቱ የደስታ ሞት አደላት። እንዲሁም በሌላ ታሪክ እመቤታችን ጥር 21 ቀን ልጇ የከበረ ስጋዋን ከቅዱስ ዮሐንስ ጋር ወስዶ በገነት በእፀ ሕይወት ስር አስቀምጠው ይላል። በዚያ ሰንደሮስ በሚባል ነጭ ዕጣን እየታጠነ እስከ ነሐሴ 14 ቆይቷል። ይህም የሆነው አይሁድ የከበረ ስጋዋን አውጥተው እንዳያቃጥሉት ነው። እመቤታችን በ49 ዓመት ገዳም ከሚያልፈው ከጨለማ ዓለም ወደማያልፈው ወደ ብርሃናዊ ዓለም በልጇ ፈቃድ ተሸጋግራለች። የከበረ ስጋዋ ቅዱስ ሐዋርያት ወደ ጌቴ ሰማኔ መካነ ረፍት ይዘው ሲሄዱ የነገር ሰደድ ምቀኞች አይሁድ በቅንዓት ተነሳስተው የሚያደርጉትን ተንኮል ያውቅ ተወዳጅ ልጇ በመብረቅ ሰረገላ ነጥቆ በመላእክት አጥብቆ ከምድር ወደ ሰማይ አርቆ በገነት በፀሐይ ሕይወት ስር ቅዱስ ዮሐንስን የአይን ምስክር አድርጎ አስቀምጧታል። በወቅቱ በዚህ ምድራዊ ስርዓት ቀብሯ አልተፈጸመም። የእመቤታችንና የዮሐንስ ከሐዋርያት መሰወር በቀሩት ሐዋርያት ላይ መንፈሳዊ ቅናትን፣ ቁጭትን፣ ጸጸትን ስላሳደረባቸው ጉዳዩን ለማወቅ ለሕዝብና ለአህዛብ ለማሳወቅ ከነሐሴ 1 ቀን ጀምሮ ታላቅ የእመቤታችንን ምስጢር የሚያሳውቁት ሱባኤ በጾም በጸሎት በስግደት ያዙ። ለስም አጠራሩ ክብር ይግባውና ጌታችንም ነሐሴ 14 ቀን በመለኮት ጸጋ የተከበበ በመላእክት ዝማሬ የታጀበ ክቡር ስጋውን አምጥቶ ሰጣቸው። ሐዋርያትም በሚያስደንቅ ሁኔታ የከበረ ስጋዋን በጌቴ ሰማኔ ቀበረ። ወዳጆቹ ቅዱሳን ሐዋርያት በእመቤታችን በሕይወቷ ብቻ ሳይሆን በሞቷ ተባርከውባታል። በነፍሷ ብቻ ሳይሆን ነፍስ በተለየው ክቡር ስጋዋ ተባርከውበታል። እሷም እንደ ልጇ ትንሣኤ በሶስተኛው ቀን ነሐሴ 16 ቀን ተነስታ በይባቤ መላእክት በልጇ ብርታት ወደ ሰማይ አድርጋለች። በእረፍቷ ቀን የተከናወነውን ድንቅ ምጡቅ የመሰወር ምስጢር ያላየው ወንጌላዊት ቶማስ ነው። በነሐሴ 14 ቀን በተገለጠው የእመቤታችን ሰማያዊ ምስጢር በቦታው ያልተገኘው ቅዱስ ቶማስ በተቀበረች በሶስተኛው ቀን ነሐሴ 16 ቀን ከልጇ ጎን ሆኖ በደመና ተጭና በመላእክት በዝማሬ ቃና በእዝራ በመሰንቆ በዳዊት በገና ታጅባ ወደ ልጇ ሰማያዊ ርስት ልትገባ ስታርግ በሰማይ ላይ ያገኛታል። ትንሣኤዋን፣ እርገቷን ወንድሞች ሐዋርያት አይተው ለሱ የቀረበት መስሎት በመንፈሳዊ ቅናት በብስጭት በማለት በፊት የልጅሽ አስደናቂ ትንሣኤ ላይ ሳላይ ቀረሁኝ፣ አሁን ደግሞ ያንቺን የእናቴን ትንሣኤ ሳላይ ብሎ ከማዘኑ የተነሳ ከደመናው ተወርውሮ ሊወድቅ ሞክሮ ነበረ። በዚህ ጊዜ ለላይቱ አዛኝቱ እመቤታችን ከእሱ ላይ ትንሣኤዋን ሐዋርያት እንዳላዩ ነግራው አጽናናችሁ።
ሄዶም ለወንድሞቹ ሐዋርያት የሆነውንና ያየውን እንዲነግራቸው አዛው ምስክርና ምልክት የሆነው ዘንድ ሰበኗን መቀነቷን ሰጣው። እሱ ወደ ምድር እሷ ወደ ሰማያዊ ክብር አረጋለች። ሐዋርያው ቅዱስ ቶማስም ወደ ወንድሞቹ ኢየሩሳሌም እንደደረሰ በመጀመሪያ የሰማውን የእመቤታችን ማረፍና በእነሱ እጅ መቀበሯ ነው። እሱም ሰምቶ እንዳልሰማ አውቆ ሚስጥሩን ደብቆ የምትነግሩኝ ነገር እንዴት ሊሆን ይችላል? ደግሞስ ሞት በጥር በነሐሴ መቃብር አይሆንም በማለት ይከራከራቸዋል። ሐዋርያትም አንተ ደግሞ ቀድሞ የጌታችንን ትንሣኤ ተጠራጠርክ፣ አሁን ደግሞ አላምንም ልትለን ነው ብለው የፍቅር ቁጣ ተቆጡት። ተያይዘው በቅዱስ ጴጥሮስ መሪነት ወደ መካነ መቃብሯ ሄደው ቢመለከቱት መቃብሯ ባዶ ሆኖ የከበረውን ሥጋዋን ስላጡት እጅግ ደነገጡ። በዚህ ጊዜ ቅዱስ ቶማስ አታምኑኝም ብዬ እንጂ እመቤታችን በብርሃን ደመና በመላእክት ምስጋና ታጅባርጋለች ብሎ ለላይቱ እናት ዓለም ለምልክት የሰጠችውን ሰበኗን አሳየችው። እነሱም ተረጋጉ፣ ሰበኗንም ለበረከት ተካፈሉ፣ ወደ ሀገረ ስብከታቸው ሄዱ። ታዲያ በዓመት ቅዱሳን በየዓመቱ ቅዱሳን ሐዋርያት ትንሣኤዋን ቶማስ አይቶ በነፍሱ ተደስቶ እንዴት እኛ ይቀርብናል ብለው ከነሐሴ አንድ ቀን ጀምሮ በፍቅር ሊያዩት የእመቤታችንን የትንሣኤ ምስጢር ሱባኤ ገቡ። ሱባኤያቸው ከፈጸሙ በኋላ ነሐሴ 16 ቀን ያሰቡትን አደረገላቸው። ጌታችንም እመቤታችንን መንበር አድርጎ ቅዱስ ጴጥሮስን ንፋቄ ቄስ፣ ቅዱስ እስጢፋኖስን ዋና ዲያቆን አድርጎ ቀድሶ ሁለቱንም አቁርቦ የእናታችን የወለላይቱን የእመቤታችንን እርገቷን አሳይቷቸዋል። ብዙ ምስጢርም አካፍሏቸዋል። ተወዳጆች ሆይ ቅዱሳን ሐዋርያት በእመቤታችን ትንሣኤ ምክንያት ከጌታቸው እጅግ ጸጋ መለኮት ለማግኘት በቅተዋል። ይህ ሰማያዊ ቅዱስ ቁርባን በጌታ መለኮታዊ እጅ መቀበል ነው። እንዲሁም ከእናታቸው ከወለላይቷ ከወላዲት አምላክ ከትንሣኤዋ በረከት ተላፋይ ሆነዋል። በዚህ ብዙ ሰማያዊ ምስጢራትን ለማየት በቅተዋል። ብዙዎች ስለ እመቤታችን እረፍት ሳይሆን እርገት አልዋጥላቸው ይላቸዋል። የእመቤታችን እርገት ሊደነቅ አይገባውም። እንኳንስ እሷን በዘመኑ አበው የነበረውን ደገኛውን ሄኖክና ቀናተኛውን ነቢዩ ኤልያስ አንዱ በሞት ፊት በመሰወር አንዱ በእሳት መንኮራኩር ወደ ሰማይ ከነስጋቸው ለማድረግ በቅተዋል። ኦሪት ዘፍጥረት ምዕራፍ 5 ቁጥር 24፣ ሁለተኛ ነገድ ምዕራፍ 2 ቁጥር 11። ወዳጆቼ እመቤታችን ባታርግ ነበር የሚገርመው። ሄኖክ አካሄዱ ከእግዚአብሔር ጋር ስላደረገ ከሞት በፊት ተሰወረ፣ አረገ። እሷ ግን ሕይወቷን ከልጇ ጋር ስላደረገች የሞት መድኃኒት ስለወለደች አረገች። ነቢዩ ሄኖክና ነቢዩ ኤልያስ ከሞት ፊት ሰውሮ ያሳረገ ልጇ እናቱን ቢያሳርጋት ሊደነቅ አይገባም። እመቤታችን እንደ ሰው ሞት ተገብቷት ሳይሆን የሞተችው ሞቷ በሲኦል ላሉ ነፍሳት የዘላለም ሕይወት ስለሆነ ነው። የእመቤታችን የሥጋ እረፍት ከሰው የሚለይበት ሞት በጥር በነሐሴ መቃብር ስለሆነ ነው። እመቤታችን ከፍጥረታት በታች ከፍጥሯን በላይ በመሆኗ በትንሣኤዋና በእርገቷ ከልጇ ትንሣኤና እርገት ተሳታፊ ናት። ወለላይቱ አዛኝቱ ፍቅሯን እንደ ውሃ በአንጀታችን እንደ ቅቤ በአጥንታችን ታስርጽልን። ሱባኤውን በሰላም አስጀምሮ በሰላም ላስፈጸማችን ለብርሃን እርገቷ ላደረሰን ለወላይቷ ለወላዲት አምላክ በቅዱሳን መላእክት በጻድቃን በሰማዕታት ጥዑም አንደበት ምስጋና ይድረስልን። ያመሰው ይበለን።
እግዚአብሔር አምላክ አገራችንን ኢትዮጵያ ይባርክልን፣ በምሕረት እጁ ይጎብኝልን። የዛሬን በዚያ በቃው። በሚቀጥለው እስከምንገናኝ ድረስ ሰላም ሁኑ። እንኳን ለእመቤታችን ለቅድስት ድንግል ማርያም የእርገት በዓል በሰላም አደረሳችሁ።